ባንዳው እና ካዱም የትግራይ አሸባሪ ቡድን የሰቆጣ ጤና ጣቢያን ሙሉ ለሙሉ ማውደሙን የአማራ ሚዲያ ኮርፖሬሽን በቦታው ተገኝቶ አረጋግጧል። ጤና ጣቢያው በዋገምራ ብሔረሰብ አስተዳደር የመጀመሪያውና ከ49000 በላይ ለሚሆኑ ወገኖች የሕክምና አገልግሎት ሲሰጥ መቆየቱን የሰቆጣ ከተማ አስተዳደር ጤና ጽሕፈት ቤት ገልጿል። አዲሱ ዳዊት አሸባሪውና ወራሪው የትግራይ ቡድን በማኒፌስቶ በጥላትነት የፈረጀውን አማራን ማጥፋት የፈለገው በሁለት መንገድ ነው። አንድም ኢሰባዊ ድርጊት በመፈጸም ንጹሃንን በመረሸን፣ ሁለትም የህዝብ መገልገያ ተቋማትን በመዝረፍና በማውደም ነው። አሸባሪውና ወራሪው የትግራይ ቡድን ሰቆጣ ከተማን ወሮ በነበረበት ወቅት የሰቆጣ ጤና ጣቢያን ሙሉ ለሙሉ በማውደም የህዝብ ጥላትነቱን አጠናክሮ አስቀጥሏል። አሁን ያለንበት ክፍል የሰቆጣ ከተማ ጤና ጣቢያ የእናቶች ማዋለጃ ክፍል ነው። አሁን ግን እንደምንመለከተው አሸባሪውና ወራሪው የትግራይ ቡድን ይሄን የማዋለጃ ክፍል የሚችለውን ዘርፎ የማይችለውን ደግሞ እንደዚህ እንደምንመለከተው አውድሞት ሄዷል ማለት ነው። በዚህም ትውልድ እንዳይቀጥል፣ እናቶች ጤናማ እንዳይሆኑና በወሊድ ምክንያት እንዲሞቱ የራሱን ፍርድ ለመስጠት ጥረት ያደረገበትን ተግባር እና ድርጊት ፈጽሟል ማለት ነው። አሁን ደግሞ የምንገኘው የጤና ጣቢያው የምርመራ ወይም የላብራቶሪ ክፍል ነው። ይህን ክፍልም እንደምንመለከተው የሽብር ቡድኑ የሚችለውን ይጠቅመኛል ያለውን ቁስ ዘርፎ አይጠቅመኝም የሚለውን ደግሞ በምንመለከተው መንገድ አውድሞት ሄዷል ማለት ነው። የሰቆጣ ከተማ አስተዳደር የጤና ጽሕፈት ቤት ኃላፊ አቶ ታምሮ ቢምረው የሰቆጣ ጤና ጣቢያ ከ1960ዎቹ ጀምሮ የተመሰረተና አሁን ላይ ከ49000 በላይ ለሚሆኑ ዜጎች አገልግሎት ሲሰጥ የነበረ ቢሆንም ጸረ ሕዝብ የሆነው የሽብር ቡድን ሙሉ በሙሉ በማውደም በከተማዋ የሕክምና አገልግሎት እንዲቋረጥ አድርጓል ብለዋል። መድኃኒቶች፣ የሕክምና መሳሪያዎች ከሕክምና ውጭ ያሉ ለሕክምናው ስርዓት ማሳለጥ የሚያገለግሉ አጠቃላይ ማሽኖች፣ ኮምፒውተሮች፣ ካርድ ክፍል የምንለው፣ ስቶር የምንለው፣ ንብረት ክፍል የምንለው አጠቃላይ ጤና ጣቢያው ላይ አለ የሚባለው ነባርም ስለሆነ በቂ ግብአት ነው የነበረ። እንግዲህ 27 ዓመት ያለመን፣ አሁን ደግሞ ትንሽ ጭላንጭል ስናይ ከዛሬ ዓመት በፊት ነው ሆስፒታላችን ጀነራል ሆስፒታል የሆነው። ትንሽ ጭላንጭል ስናይ የቀረውን ደግሞ በዚህ መንገድ አውድሞታል። ጤና ጣቢያው ሙሉ ለሙሉ በመውደሙ ሁሉም ነገር ከዜሮ የሚጀምር ነው ያሉት አቶ ታምሩ፣ ይህን ችግር በመረዳት የሚመለከተው ሁሉ ጤና ጣቢያውን መልሶ ለማቋቋም ሊረባረብ ይገባል ብለዋል። በትንሹ እኮ ልንስጥ ብንል ምንም ነገር ስለሌለን የመንግስት አካላት በክልል ደረጃ በፌዴራል ደረጃ ያሉ የአካባቢ ተወላጆች፣ ባለሀብቶች፣ የኢትዮጵያ ሕዝብ አጠቃላይ በዓለም የኢትዮጵያ ተወላጅ የሆነ እንደዚሁም አጋር ድርጅቶች በሙሉ በአስቸኳይ ድጋፍ አድርገውልን፣ ቅድም እንዳሉ ከተማችን ላይ ሚዝል የምንለው የውሻ በሽታ የተለያዩ ወረርሽኞች ተከስተዋል። ይህንም ለመከላከል ጤና ጣቢያዎች አይደለም ይወደሙ ጤና ኬላዎች ሙሉ ለሙሉ ወድመዋል። ስለዚህ ምንም ሰርቪስ ማለት አገልግሎት መስጠት ስለማንችል ለህብረተሰቡ እስካሁንም አገልግሎት አላገኝም። የሞቱ ብዙ እናቶች አሉ። ስለዚህ አሁን ደግሞ በቅርብ ተሎ አገልግሎት እንድንሰጥ ደግሞ ምንም ምቹ ሁኔታ የለም። የሚመለከተው አካልና አጠቃላይ ህብረተሰቡ ትብብር አድርጎልን፣ ዩኒቨርሲቲዎችም ትብብር አድርገውልን ተሎ ለህብረተሰቡ እንድንደርስ በዚሁ መልእክቴን ለማስተላለፍ ነው። እንግዲህ የአማራ ክልል ህዝብ ነጻነቱን በክንዱ አስከብሮ በቀጣይ ደግሞ የወደሙ መሰረተ ልማቶችን በጠንካራ ክንዱ ለፍቶ አዳሪነት ባህሪው መልሶ ገንብቶ መደበኛ ህይወቱን እንደሚቀጥል እንተማመናለን። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ አዲሱ ዳዊት ነኝ ከዋግምራ ግንባር።